በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ በዛሬው በክፍል 13 ትምህርታችን ባለፈው በክፍል 10 ትምህርታችን ቃል በገባሁላችሁ መሰረት በግዕዝ ቋንቋ ሁለት ጽሑፎችን አቅርቤ እያንዳንዳችሁ ወደ አማርኛ ለመተርጎም እንድትሞክሩና ከፈተናው መልስ በኋላ ትርጉማቸውን እንደምተረጉምላችሁ ተነጋግረን ነበር። ስለዚህ ሁላችሁም ሞክራችሁ እንደሚሆን ሙሉ ተስፋ አለኝ። ዛሬ ከተለመደው ጊዜ ዘግየት ብዬ ነው ትምህርቱን ያዘጋጀሁት። እስከ ዛሬ በየ15 ቀናት አርብ ወይንም ቅዳሜ ነበር የግዕዝን ትምህርት የማስተላልፈው። ሆኖም ግን በስራ ጥበት ምክንያት 3 ቀናት ዘግይቷል። ቢሆንም ዋናው ቁም ነገር ግን የሚተላለፈውን በተላለፈበት ቀን አንድ ጊዜ ብቻ አዳምጦ ወይንም አነቦ ማለፉ ላይ ሳይሆን እየደጋገሙ ማጥናቱና በተለያዩ አጋጣሚዎች ልምምድ ማድረጉ ስለሆነ በመካከል ሰፋ ያለ የጊዜ ክፍተት መኖሩ ይጠቅማል እንጂ አይጎዳም ብዬ አምናለሁ። በመሆኑም ዛሬ ሁለቱን የግዕዝ ደብዳቤዎች ወይንም ጽሑፎች ወደ አማርኛ እተረጉምላችኋለሁ። በንግግራችን መሰረት ቀድማችሁ ለመተርጎም የሞከራችሁ ሰዎች ካላችሁ ከሞከራችሁ ጋር እኔ የምሰጠውን ትርጉም አነጻጽሩ፣ የሚስተካከለውን አስተካክሉ ወይንም አርሙ። ያልገባችሁን በጥያቄ መልክ ብታቀርቡልኝ ማብራሪያ ልሰጣችሁ እችላለሁ። ለመተርጎም ያልሞከራችሁም ካላችሁ አሁንም መሞከሩ አይከፋም። ምክንያቱም ካልሞከርን በምንም ተአምር በመስማት ብቻ ማወቅ አንችልም። ይህ የሥርዓተ ትምህርት የማይታበል ሀቅ ነው። አሁን ለመከታተል ያመቻችሁ ዘንድ ትርጉሙን በከፊል በከፊል አረፍተ ነገራቱን እየከፋፈልኩ ወይንም በመለያየት እተረጉምላችኋለሁ። ተከታተሉ። አፈታቱ የሚሄደው አረፍተ ነገሩ በአማርኛ ሲነገር እንደሚሰጠው ትርጉም እንጂ እንደ ግዕዙ የቃላት አቀማመጥ ቅደም ተከተሉን ላይጠብቅ ይችላል። ይህ ማለት ለምሳሌ ኦ ድንግል ምልዕተ ውዳሴ የሚለውን ወደ አማርኛ መፍታት ብንፈልግ ልክ እንደ ቃላቱ አቀማመጥ ከመጀመሪያው ማለትም ኦ ድንግል ከሚለው አንጀምርም። የምንጀምረው ምልዕተ ውዳሴ ከሚለው ይሆናል። ይህ ሕግ በተለያዩ አረፍተ ነገራት ተመሳሳይ አይሆንም። ከመጀመሪያው አረፍተ ነገር ወይንም ቃል ሊጀምርም ይችላል፣ ላይጀምርም ይችላል። የሚወስነው የእያንዳንዱ አረፍተ ነገር ይዘት ነው። ስለዚህ ኦ ድንግል ምልዕተ ውዳሴ የሚለውን ለመፍታት ምልዕተ ውዳሴ ከሚለው ከሶስተኛው ቃል እንጀምራለን። በመሆኑም ወደ አማርኛ ሲተረጎም ምስጋናን የተመላሽ ድንግል ሆይ ይሆናል ማለት ነው። ስለዚህ በዚህ አረፍተ ነገር ይዘት ግዕዙ ወደ አማርኛ ሲተረጎም በግዕዙ የመጀመሪያ ቃል ወይም ሆሄ የነበረው በአማርኛው መጨረሻ ላይ ሆነ ማለት ነው። ሳስረዳ ቃላቱን ወይንም አረፍተ ነገራቱን የምደጋግምላችሁ በማወቅ ነው። ምክንያቱም በትምህርት ላይ መደጋገም ተማሪዎች ያልሰሙትን እንደገና እንዲሰሙ፣ ያልተገነዘቡትን እንዲገነዘቡ ይረዳል። አሁን ጽሑፉን እንዳለ በጀምላ አንድ ጊዜ እፈታላችኋለሁ። ከዚያ በኋላ አረፍተ ነገራቱን እየለያየሁ
ግልጽ በሆነ መልኩ ፈታላችኋለሁ። ስትከታተሉ በግዕዝ ሲነበብ የንባቡን አቀማመጥ የሚነሳውንና የማይነሳውን ቃል ጭምር የሚናበበውንና የማይናበበውን ሁሉ መከታተል አለባችሁ። በግዕዝ ትልቁ ትኩረት የሚሰጠው የአነጋገር የአክሰንት የቃላቱ አንዱ የሚነሳ ነው ሌላው የማይነሳ ነው። ስለዚህ ሁሉንም በተመሳሳይ እንዳማርኛ ላናነበውን ይችላልን ማለት ነው። በርግጥ በአማርኛም አለ፣ በግዕዝ ግን የበለጠ የጎላ ነው። ስለዚህ የግዕዙን ጽሑፍ አንድ ጊዜ አነብላችኋለሁ። ሰላም ለክሙ አሃዌ ወአሃቴ አርዲእተ ልሳነ ግዕዝ ኩልክሙ ዮም እፈቅድ ከመ እንብብክሙ ወአለብወክሙ በይነ አሰርቱ ወአሃዱ ክፍላተ ትምህርትነ ዘመሃርኩ ክሙ በቅድም ወእምኔሆሙ እጤይቀክሙ አሰርተ ጥያቄያተ ወናሁ ይደልወክሙ ታንብቡ ወትስምዑ ሁሎሙ አርእስተ ትምህርት ዳግመ። አማርኛ። የግዕዝ ቋንቋ ተማሪዎች ወንድሞችና እህቶች ሁላችሁ ሰላም ለእናንተ ይሁን፣ ወይንም እንደምን አላችሁ። ዛሬ ወይንም በዛሬው ዕለት ከዚህ በፊት ስላስተማርኳችሁ 11 የትምህርት ክፍሎች ወይም ክፍሎቻችን አስታውሳችሁና እነግራችሁ ዘንድ እወዳለሁ። ከእነዚህም ውስጥ ከተጠቀሱት ከ11 ክፍሎች ውስጥ ማለት ነው 10 ጥያቄዎችን እጠይቃችኋለሁ። ስለዚህ አሁን ወይም ከዛሬ ጀምሮ ሁሉንም የትምህርት ክፍሎች ደግማችሁ ወይንም እንደገና ታነቡና ትሰሙ ዘንድ ይገባችኋል። በከፊል በከፊል ሲተረጉም እያንዳንዱን አረፍተ ነገር ማለት ነው። ሰላም ለክሙ አሃዌ ወአሃቴ አርዲእተ ልሳነ ግዕዝ ኩልክሙ የአረፍተ ነገር ሲተረጎም የግዕዝ ቋንቋ ተማሪዎች ወንድሞችና እህቶች ሁላችሁ ሰላም ለእናንተ ይሁን፣ ወይንም እንደምን አላችሁ። ሁለተኛው አረፍተ ነገር ዮም እፈቅድ ከመ እንብብክሙ ወአለብወክሙ በይነ አሰርቱ ወአሃዱ ክፍላተ ትምህርትነ ዘመሃርኩክሙ በቅድም። ዛሬ በዛሬው ዕለት ከዚህ በፊት ስላስተማርኳችሁ 11 የትምህርት ክፍሎች ወይም ክፍሎቻችን አስታውሳችሁና እነግራችሁ ዘንድ ወዳለሁ። ሶስተኛው አረፍተ ነገር ወእምኔሆሙ እጤይቀክሙ አሰርተ ጥያቄያተ ከእነርሱም ውስጥ ከተጠቀሱት ከ11 ክፍሎች ማለት ነው 10 ጥያቄዎችን እጠይቃችኋለሁ። አራተኛው አረፍተ ነገር ወናሁ ይደልወክሙ ታንብቡ ወትስምዑ ኩሎሙ አርእስተ ትምህርት ዳግመ። ስለዚህ አሁን ከዛሬ ጀምሮ ማለት ነው ሁሉንም የትምህርት ክፍሎች ደግማችሁ ወይንም እንደገና ታነቡና ትሰሙ ዘንድ ይገባችኋል። ጽሑፉን ያዘጋጀሁት ለሚሰጠው የመጀመሪያ ፈተና እንድትዘጋጁ ስለሆነ የጽሑፉ መልእክት ከዚህ በፊት ከተማርናቸው 11 ክፍሎች ከዚያ በፊት ይሄ በክፍል 10 ነው የተነገረው፣ ከክፍል 10 በፊት መግቢያውን ጨምሮ 11 ክፍሎችን ተምረን ነበር። ስለዚህ ከተማርናቸው ካለፉት ከ11 ክፍሎች መካከል 10 ጥያቄዎችን አውጥቼ ለፈተና ስለማቀርብ እነዚህን ጥያቄዎች ለመመለስ ያመቻችሁ ዘንድ ሁሉንም ክፍሎች እንደገና ማጥናት ይገባችኋል ነው የደብዳቤው መልእክት። ስለዚህ አረፍተ ነገሩ በከፊል እያንዳንዱ አረፍተ ነገር ተከፋፍሎ መፈታቱ ወይም መተርጎሙ ትልቅ አስተዋጽኦ አለው እና እያንዳንዷን እያነበባችሁ ትርጉሙን በማየት ተመሳሳይ እንደዚያ መጻፍ ትችላላችሁ። ለእያንዳንዱ ሰው ግልጽ በሆነ መልኩ ለማስቀመጥ ነው። ወደ ሁለተኛው ደብዳቤ እንሂድ። ሁለተኛው ደብዳቤ የሚያስተምረው ስለ ስነ ፍጥረት ነው። እግዚአብሔር ስነ ፍጥረትን እንዴትና መቼ እንደፈጠራቸው ማለት ነው የሚነግረን። ዘፍጥረት ምዕራፍ 1 ጀምሮ ያለው ነው ሁለተኛው ደብዳቤ። የመጀመሪያው ደብዳቤ ፈተናውን በማስመልከት ከራሴ ያዘጋጀሁት ነው ማለት ነው። ሁለተኛው ግን ከዘፍጥረት ምዕራፍ 1 ታሪኩን ታገኛላችሁ።
ሁለተኛው ደብዳቤ ለመፍታት መከፋፈል አያስፈልገኝም ምክንያቱም ያረፍተ ነገራቱ ይዘት ራሱ የተከፋፈለ ስለሆነ ለመተርጎሙም ሆነ ለመከታተል ቀላልና አመች ነው ቶሎ ለመገንዘብ ይረዳችሁ ዘንድ በሁሉም ጽሑፎች ውስጥ ያሉትን ቃላትና ትርጉማቸውን ጭምር አሁንም ደግሜ አቅርቤላችኋለሁ ባለፈው ማቅረብላችሁ ነበር ስለዚህ ደጋግሞ ማየቱ በጣም ጠቃሚ ነው ግዝ ዛቲ ጦማረ መልእክት ትብጻ ሀበ አርድእትየ አርድእተ ልሳነ ግዕዝ ዘበሀበ ኩሉ ተፈቅረ ኦ አርድእት አፍቀርኩ ከመ እምሐርክሙ በይነ ዜና ፍጥረት ዘእግዚአብሔር አምላክነ በቀዳሚ ዕለት ገብረ እግዚአብሔር ሰማየ ወምድረ በሰኑይ ዕለት ገብረ እግዚአብሔር ማለት ነው ባይረ ወየብሰ በሰሉስ ዕለት ገብረ እግዚአብሔር ሐመልማለ ሐመልማለ ሳይር ወእጸወ ወአድሪተ በረው ዕለት ገብረ ፀሐየ ወወርሃ ወከዋክብተ በሐሙስ ዕለት ገብረ እንስሳ ወአራዊተ ወአይዋፈ ወኩሎ በሰዱስ ዕለት ገብሮሙ ለአዳም ወሔዋን ብእሴ ወብእሲተ ወበሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ አማርኛ ይቺ የመልእክት ደብዳቤ ወይም ጽሑፍ በሁሉ ዘንድ የተወደደ የሆነው የግዕዝ ቋንቋ ተማሪዎች ትድረስ እንደገና ይቺ የመልእክት ደብዳቤ ወይም ጽሑፍ በሁሉ ዘንድ የተወደደ የሆነው የግዕዝ ቋንቋ ተማሪዎች ለሆኑት ትድረስ ተማሪዎች ሆይ አምላካችሁ እግዚአብሔር ስለፈጠረው ፍጥረት ነገር ወይም ዜና ወይንም ታሪክ አስተምራችሁ ዘንድ ወደድኩ በመጀመሪያው ዕለት በዕለተ እሁድ እግዚአብሔር ሰማይንና ምድርን ፈጠረ በዕለተ ሰኞ በሁለተኛው ቀን ማለት ነው ባህርንና የብስን ፈጠረ በሦስተኛው ቀን የሳር ልምላሜዎችን እጽዋትንና አዝሬትን ፈጠረ በዕለተ ረቡዕ ወይንም በረቡዕ ዕለት በአራተኛው ቀን ማለት ነው ፀሐይን ጨረቃን እና ከዋክብትን ፈጠረ በአምስተኛው ቀን እንስሳን አራዊትንና አይዋፍን ወይም ወፎችን የመሳሰሉትን ፈጠረ በስድስተኛው ቀን አዳምን እና ሔዋንን ወንድና ሴት አድርጎ ፈጠራቸው በሰባተኛው ቀን እግዚአብሔር ከሥራው ሁሉ አረፈ ማለት ነው ስለዚህ ደጋግማችሁ አንብቡት የሚቀጥለው ትምህርታችን በሁለት ሰዎች መካከል የሚደረግ የግዕዝ ውይይት ወይም ጭውውት ይሆናል ስለዚህ በጣም ጠቃሚ የሆነ ልምድ የሚሰጥ እንደሚሆን እርግጠኛ ነኝ ሁላችሁም በደንብ ተከታተሉ አጥኑ ላልሰሙት ማሰሙ ትልቁ ነገር መድከማችን ካልቀረ ብዙ ሰዎች እንዲማሩ እኛ ይጠቅማል ብለን ካመንበት ሌሎቹም እንዲጠቀሙ መጋበዙ ትልቅ መንፈሳዊም ሆነ ሰብአዊ ግዴታ ነው ስለዚህ የበኩላችሁን ኃላፊነት መወጣት ይጠበቅባችኋል የቃላቱን ትርጉም አንድ ጊዜ አነብላችኋለሁ አሃው ማለት ወንድሞች ማለት ነው እህ የሚለው ወንድም ማለት ነው ሲበዛ አሃው ይሆናል ይሄ የምትለዋ ፊደል የኔ ለማለት ነው ባለቤትነትን የምታመለክት ናት ወደፊት እንዴት እንደሆነ በደንብ በግልጽ እናያለን ባለቤትነትን የሚያመለክቱ ፊደሎችን እናያለን ወይም possessive pronouns የሚባሉት ናቸው እና በጣም ጠቃሚዎችና ለት ከለት የሚያስፈልጉን ቃላት ስለሆኑ በደንብ እናያለን እነዚያን ማለት ነው ስለዚህ አሃው የማለት ወንድሞች አሃቴ የማለት እህቶች ለአንድ እህት ማለት ነው ሲበዛ አሃት ይሆናል ወ አጫፋሪ ነው ኤንድ ማለት ነው ወንድሞችንና እህቶችን የሚያጫፍር አህወየ ወአህቴ ልሳን ቋንቋ ማለት ነው ኩልክሙ ሁላችሁም ማለት ነው ዮም ዛሬ እፈቅድ ወዳለው በቅድም በመጀመሪያ ወይም በፊት ከዚህ በፊት ማለትም ይሆናል ከመ ዘ አገባብ ነው ንዑስ አገባብ ይባላል ዘንድ እንደ ማለት ነው እንብብክሙ ነግራችሁ ዘንድ አለብወክሙ አስታውሳችሁ ዘንድ በይነ ማለት ንዑስ አገባብ ነው ስለ ማለት ነው አሰርቱ አስሩ ማለት ነው
ወአሃዱ አስራ አንዱ ማለት ነው። እምኔሆሙ ከነሱ እጠይቀክሙ እጠይቃችኋለሁ አስርተ ጥያቄያተ አስር ጥያቄዎችን ማለት ነው። ናሁ አሁን ይደልወክሙ ይገባችኋል ታንቡ ታነቡ ዘንድ ወታጽኑ ትሰሙ ታዳምጡ ዘንድ ሁሉም ሁሉንም አርእስተ ትምህርት የትምህርት አርእስት ወይም ክፍሎች ዳግም ዳግም የሚለው ዳግመኛ ሁለተኛ ማለት ነው እንደገና ማለትም ይሆናል። አሁን እስካሁን ያየናቸው ከመጀመሪያው ጽሑፍ ውስጥ የሚገኙ ናቸው። በሁለተኛው ጽሑፍ ላይ ደግሞ የሚገኙት ጦማር ማለት ጽሑፍ ወይም ደብዳቤ ማለት ነው። ገብረ ፈጠረ ማለት ነው። አደረገ ፈጠረ ሰራ ይሆናል። ገብረ በብዙ መልኩ ይገባል ማለት ነው። መልእክት ያው በቁሙ መልእክት ነው። ትንጻ ማለት ትደርስ ዘንድ ትድረስ ማለት ነው። ዘበሃበ ወደ ማለት ነው። ኩሉ ሁሉ ማለት ነው። ኦ ማለት ሆይ ማለት ነው። ምን ጊዜም በቅርብ ፊት ለፊት ስናነጋግር ሆይ የሚል ቃል ይገባል። በቀዳሚ በመጀመሪያ ማለት ነው። እለት ቀን ማለት ነው። በሰኑይ በሁለተኛው ቀን፣ በሰሉስ በሶስተኛው ቀን፣ በረቡዕ በአራተኛው ቀን፣ በሐሙስ በአምስተኛው ቀን፣ በሳድስ በስድስተኛው ቀን፣ በሳብዕት በሰባተኛው ቀን። ሳብዕት በሴት አንቀጽ ነው የተጠራችው። እዚህ ላይ የመጀመሪያው ቀን የተባለው እሁድ፣ ሰኑይ ሰኞ፣ ሰሉስ ማክሰኞ፣ ረቡዕ ሐሙስ ሐሙስ፣ ሳድስ አርብ፣ ሳብዕት ቅዳሜ ወይም ቀዳሚት ማለት ነው። Oh.